بسم الله الرحمن الرحيم بالله حسم اجيك بتعم روح روح بتعم عزين بهونو السلام عليكم ورحمة الله وبركاته ودي هالسابة چانل تكتات هايو چيزاريو پروگرامات چن يدرو بالمكالة جاو چن مسفرتو چون يمن نايهونا الابرات چون قويو ترو تدار مسرتو منوري ما ننيو عمسيت من يوتنو يدرو تدار مسرتو درو بالنو كدرو بالمكالة جاو چ بتكيتو انهو بهولو منقر لها اللاني فرعل ከሚስቱ ጋር በጥሩ ስነ ምግባርና ኖራል በተቻለው ያክል ቃሉን ይሞላል ለሚስቱና ለልጆቹ መልካም አራያ ይሆናል ንግግርና ተግባሩ አንድ ነው ሚስቱን ያከብራል ለሷ ያለውን ፍቅር ይገልጻል ሸሪዓ የሰጣትን ሐቅ ይጠብቃል ዘመድና ቤተሰቦቿን ያከብራል በሆነ ባልሆነ አይጨቃጨቅም ትርፍ ቃል ከመናገር በመታቀብ በመልካም ንግግሮቹ ሚስቱን ያስደስታል ሚስቱ አላህን እንድትታዘዝና ዲኗን እንድታውቅ ይገፋፋል ያግዛታል ስትደሰትም ይሁን ስትከፋ ስሜቷን ይጋራል ከሚስቱ ጋር በመተባበር ልጆቹን በእስላማዊ አደብና ወቀት ቀርጾ ያሳድጋል ሚስቱ ጥሩ እንድትለብስለትና ጥሩ እንድትሸትም እንደሚፈልገው ሁሉ እርሱም ከሷ ጋር ሲሆንን ይህን ያደርጋል የመላ ሰውነቱን ንጽህና ይጠብቃል ቤቷን ሳትጎዳ ቤተሰቦቿን መጠየቅ ስትፈልግ ከመፍቀድም አልፎ የሚያስፈልጋትን ነገር እንዳቅሙ ያሟላል ለቤቱ በቂ ወጪ ያደርጋል ለልጆቹና ለሱ በመታደርገው ነገሮች ሁሉ ያመሰግናታል ድንበር ሳይአልፍ አለባበሷን ገጽታዋንና የምትሰራቸው ምግቦች ያደንቃል በሁሉም ነገር ላይ ርጋታና ትዕግስትን ተላብሶ ይኖራል አለመግባባትና ግጭቶች ሲፈጠሩ ሚስቱን እንደህቱ በመቁጠርና ለሷ በማዘን ችግሩን ለመፍታት ብዙ ነገሮችን በመተውና ቁጣውን ዋጥ በማድረግ መፍትሄ ይፈልጋል አበቃ አላህ ላገቡትም ላላገቡትም መልካምና ስኬታማ ትዳር ይወፍቀን እያልን የዛሬ ፕሮግራማችን እዚህ ላይ እናጠቃልላለን በተመሳሳይ ፕሮግራም እስከምንገናኝ ያ ረህማን ሰላም ከእናንተ ጋር ይሁን